አንዱ ዘፈኖች ጌምን እንጫወት ነው። እኔ ዛሬ ዳኛ ነኝ። ብዙን ጊዜ እየተጫወተኝ ግን ዛሬ የድሮም ያሁኑ ማለ ስለተባልኩ ያሁኑ ካለፈው ነው። አንተ ሁሉንም ስለምታቅ ዳኛ ብትሆን ይሻል አይሻልም? ለዚህም ይሄኑ ነው ዳኛ ነው ሆኖ እንግዲህ ያው ያጫወቱን ታቆበታላችሁ ማለት ነገር የለም። እንግዲህ ዘፈኑ ከፈተላችሁ ዘፈኑ ሲከፈታችሁ መጀመሪያ ደውሉ ይደወለ አሸናፊራ ማለት ነው። ደውሉ መመለስ መመለስ። ስለዚህ ዛሬ እንግዲህ ታዴ ተመከተ ከኛ ጋር ነው የሚውለው። ሙዚቃዎቹንም ያሳየን እየተጫወተን እንቆያለን ማለት ነው። ያሸነፈንም ያሸነፈ አው ከሙዚቃኛ ጋር መጫወት ለያያስም እንግዲህ እኔ ያለው ከሁለት ሙዚቀኛ ጋር እየተጫወት ነው። አይ አቁትንም ተሸነፍኩ ኮድሜ ለተሾም አሰግድ መስወርና እኔ ግራ ነገር ነው። በማንም ማቆም ዘፈን ካለ ገብቼ አንዱ ነው በለው በጆሮ ይብት ነግረኝ ጥሩ ነው የምታቀው ለኔ በጆሮ እንደዛ ነው ማረክ። እኔ ደግሞ ለህዝብ አደርስልሃለሁ። በጣም ጥሩ እሺ። የኔ ሀበሻ ቢላቀው ቆይ በዚህ ደረጃ ነው እንዴ? እንደው እኔ እንደው እንደውም ታደለ በዚህ ነገር ላይ በጣም ሻውን ቆጣባሉ ከድግት ተቆጣቢ ከስያስብሻል ቤኒ እንዴ አልማዮ ሄርቆ ያስብሻል ቤኒ ያስብሻል ያስብሻል ቤኒ ያስብሻል እኔ ግን አንነገር ልፈልግ በዜማ መመሳሰል ሊሞክራል እና ግን ያሬ ሙዚቃ አይደለ ግጥም ዜማ ደራሲ ምናምን ነበር እንላለስ ነበር በበሩ አልፋት አስፊ ጋር ከሁለት ሙዚቃ ገና 20 ምናምን ትንሽ እንትን ስክን የማርያም አቫንስ እሺ ሰጠው እሺ ታዴ ለቀደሙ ታዴ ያስኪ ደንደሽ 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 ነው አው ዲዲ ብራቮ ዲዲ ጋጋ ይባላል ነው ፍቅሬዬ ወይኔ ውዳችሁ
ብራቮ። እንዴት ደስ ይላል? ፍጹም አልተሻለሽ። ተቀባይ መሆን ደስ እንደሷ ያለ ሰው አይደለም። እንትን ከአቅም በላይ ታገስኳት እያየው ማለፍኳት እሷ ለኔ ግድ የላት ምን ላድርግ። በጣም አሪፍ ምንም አልተሽ። አይ ምርጫው ወይ ተጭበርብሯል አብረው ነው ያወጡት ወይ እንዲህ ሊሆን አይችልም። ይሄ ልጅ እኮ እንትን ላይ ናይልኝ የሚለው ላይ ያለው ልጅ ነው። ናይልኝ አዎ ናይለት የሚለው ነው ይሄ። እኔ ከገመትኩት ጋር የዜማ ቅርርባሉ። አዎ ቤት ለምሆነ አዎ ግሬ ለማን አራታ ዲዮ እጅ ሰጠናል እኮ ተሸንፋለሁ። አንተ ምንም ነው እንደማሞክ አድናቂ ነው ታዲያ። የሙዚቃ አድናቂ ነው ማቀው አስፈቅዱ ምንም ነው። አንተ ዛሬ አስፈይ ተስፋ ቁረጥ ነው ያያለ አይመስል እ አረጋጋጫ ካንቺ ይፈልጋል ጭራ አምር ተሾመ ዲምቢለኒ ኖራ ኖራ መስኮራ መስኮር ኮርኪ ኮርኪ ሰላሌ ሰላሌ ቦ መውደድሽ ጎዳኝ ናፍቆደ ወስድብሽ ነው። በጣም አሪፍ ያስፊል መላጣም የነኮብ ምንሳ ይሄን ታጫውልሽ ከዚህ ትንሽ እንደዚህ እናርቀበ እንዴ እስክትል የሚያነለታል። እሺ ማራቾ ኩይን አፍቆት እንዴ ድሽ የሚለው ዘፈኑ ነው ነክተሻል። ስለዚህ ምን ይሻል እቲ ማምጪ እና ምን ይሻል እሺ እንትን ነው መሰለኝ ነይ በክረምት እየዘነበ እኔ እንጃ መብረቅ ነው ወይም ነው። አይ አይ አላቀውም ነው አይሽል ነው ቢሆን አልፋስ ይላል ሲል ሁሉ ጋር ወጭ ብለኛው። ዘፈኑ ሰው እስከሚጀምር ድረስ እኮ ለቆለነ ሚገርም እና እሱ አንቺም አለመገመት አይገርም ጭራሽ አብዱኪያር አልመሰለኝ ድሽ ምናምን ሲል ከክረምት ጋርና አማላይ ካሎና ሰው ይሰራ በቃ በእውነት ያላከ በእውነት አው እንዴት እንደናፈኩሽ ለኔና ለአጀሪ ምን ታርምሽ ብታይ ታዚ ለኛ ነው አይ መሸለም በጣም እንትናለሁ እኮ አይ በእውነት አሸናለፍም አይነታ ጎበዝም የምትለውም ልካል ነው ከባውና ዘበላይ ነች እንዴ ምንም ስማይ እንዛ ታርጂ እኛ ነን ደፋራንች ጎን መቆማችን እንጂ እንትኑ ልካ በተመሳሰለ በሰዓት ባውሳት ሷለ ይተየ እንደማውቀው በጣም ትደነቅ ይገው አይ እኔ እንደውም እንደው ነኝ ግን በዚህ ደረጃ አላቀም ነው ግድ የለም ልቤ ይችላል
ስላለው ይሁን ቢያመኝ ጊዜም ልሰጠን አልቻለች አይደል? እሰይ ለትንሽ ተሳሳትኩት ግን እናንተ በሉ በቃ እንግዲህ ለይ ማሽነፍ አይገኝ አይገኝ አሞግሳችሁ ወገደል ከተታችሁ ያ ዝም ብለን ብንለቅላት አዎ ስለዚህ ወጥተሻል አዎ ደሞ በጣም ማቆዛ ለኔ ያለቀረ ቀረበው Es la casa goye no se fikra matate bas tete chakoye khalasam samasate setre kitawaka bete sifonona le kana sona peshka bana gala bravo ሱኩና ዘፋይ እሺ በጣም ታቂው ዘፈን ነው በጣም ታቂው ዘፈን ነው ሪትሙ ነው የዘማ ነው ባክ ዳይሬክተር ታቋልሽ በጣም ትፈትላት አዎ ጌትሽ ማሙ ጌትሽ ማሙ ነው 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 ነው
Amrat
ከልቤ ገብታለች ምንም ነገር ሳትሆን ታሳዝነኛለች ወጭ ወይ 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 እንዴት እንሽ መስማ አረ አረ ለግለጽልሽ በምን ቋንቋ እኩል ያለው ግን አው ምን እሱ አንድ ላይ ነው ያሉት ታዴ ነው ቀደመው እንደውም አልነካውም እንጂ ለግለጽልሽ ብሏል ለግለጽልሽ በምን ቋንቋ በመሰሪ አልገባሻለ አሪፍ ጥበብ ወርቅዬ ጥበብ ወርቅዬ መጣልኝ አሁን አስቢተዘ ምን ታሎ ካለቀ በኋላ አይከብድም ወይ ባልካለ እኔ ነኝ ይሄ ማከሰት ሰጧት ለሊያ አይከብድም ወይ በልበል ሰመርሰነት አይከብድም ወይ እጅሽን አርቃንሽ እስከዚህ እንኳን እንዴ ያለ እንዴ ሆነሽ እኔ በስማም በጣም ወዶ ዘመቻል ማድረም ይሻላል አዋይ አሁን እንትን አይፈልግም እና አሸንፈው ለታሸንፈው አትበለ አትግለጸው በቃ ያዛንተኛ ነው ለሰው ሞራልም ጥሩ አይደለም ባትገልጸው ይሻላል አስቢ ለሁለት ሆኖ ተሸነፉ ለሰውም ጥሩ አይደለም ያ ሳሙኤል ውጪ ከሰው አንተ በዘመድ ያልተ አንደኛ ናፍቅ እንዴ ኦኬ ሁለተኛ ናፍቅ እናንተ ሳሪያ ሶስተኛ ሶስተኛ ቻው